ማድረግ? አንቺ ቀይ አንገትሽ ላይ ያረክሽው ከየት አገር ነው የመጣሽው? ከወንጂ ወይዘሮ የሺ የሚባሉ ሴት የሺ የሺ ማነች? ምንሽ ነች የሺ? እግዚአብሔር አምላክ ዛሬ አንቺ ላይ ከባድ ቅባት ያመጣል። አሜን። ይሄ ቅባት አካባቢሽ ላይ ያለውን ጠንቋይ የሚነቅል ነው። አሜን። ምክንያቱም አንቺ የመጣሽበት አካባቢ ብዙ የሟርት ስራ ያለው የጥንቆላ ስራ ያለው እነት ነው። ጠይም ሴትዮ የሺ ሶስተኛው መንገድ አንድ መንገድ አለ መግቢያ፣ ሁለት መንገድ አለ። ሶስተኛው መንገድ መግቢያ ጠርዝ ላይ ያሉ ትልቅ ሴትዮ ያሉ ትክክለው የሺ የሚባሉ ሴትዮ ትክክለ እግዚአብሔር ሶስተኛው መንገድ ላይ እዛ ቦታ ላይ አሁን ነው አንቺን ቀብቼ ልልክ ነው። አሜን። ምክንያቱም እዛ ሰፈር በሽታ ይበዛል፣ እዛ ሰፈር ነገር አይሆንም። ትክክለ የተጠቃ ቤተሰብ የተጠቃ ፋሚሊ ያለበት ቦታ እግዚአብሔር አምላክ ዛሬ አንቺን ነው መልከው። ነይ ነይ፣ እዚህ ጋር ተቀብታ ነው የምትሄደው። እልልታ ጭብጨባ ለጌታ፣ እልልታ ለጌታ። ልጅ እዛ ጋር ለጌታ ለኢየሱስ ክርስቶስ ጮሆ አሜን የሚል ሰው ይደርሰዋል። አንድ ሰው አሜን ይበል። ግን ቅባት እንዲያልፍብኝ ይፈልጋሉ የሚል ሰው፣ ቅባት የሁሉም ነገር መልስ ነው። ቅባት የሁሉም ነገር ምንድን ነው? መልስ ነው። ቅባት ከያዝ ፋይናንስ ይለቀቃል። ቅባት ከያዝ ትዳር ይሰራል። ቅባት ከያዝ ክብር ያገኘሃል። ቅባት ከያዝ ጥያቄ ሁሉ ይመለሳል። አንድ ሰው ጮሆ ቀባኝ ይበል። ኢየሱስ የተባረከ ይሁን። ኦ ኦልሬዲ የእግዚአብሔር መንፈስ ቀድሞ አግኝቷታል። አሜት፣ አቤት፣ አቤት። ቦነስ ነይ፣ ተነሽ፣ ቁሚ፣ ስሚኝ። ከዚህ በኋላ አንቺ እጅሽን በምታነሽበት ቦታ ሁሉ ሟርተኛና ሰላቢ እልም እያለ ነው የሚወጣው። አይ አንድ ሰው አሜን ይበለኝ። አንድ ሰው አሜን ይበለኝ። አሜን። ከኋላ ጠብቃት፣ ከኋላ ጠብቃት። አባ በናዝሬቱ ጌታ በኢየሱስ ስም ቅባት ጂሰስ ወንን ጭብጨባ ለጌታ ክብር። አሃሃ አላፈው የሞት ደብዳቤ ተገልጦ ሳየው ደስ አለው ልቤ፣ ደስ አለው ልቤ። ጠላቴን ጥሎ ስላሳየኝ ልቤ በደስታ ዘምር አለኝ፣ ዘምር አለኝ፣ ዘምር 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 አለኝ። አምልክ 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 አለኝ፣ ስገድ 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 አለኝ ለሱ ዘምር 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 አምልክ አምልክ ስገድ ስገድ ለሱ ዘምር። አሜን። አንቺ እግዚአብሔር አምላክ ስሙ ይባረክ። አሜን። አንቺ ጥያቄ ብለሽ ይዘሽ የመጣሽውን እግዚአብሔር አምላክ ዛሬ በቅባቱ በቅባቱ አሜን ሶሉሽን አያሉ መፍትሄ አያሉ። አንቺ የራስሽን ቀንበር ብቻ አይደለም የብዙዎችን ቀንበር የሚሰብር የእግዚአብሔር ኃይል በላይሽ ላይ። አንድ ሰው ጮሆ አሹ ይበል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እስኪ አንድ ሰው አሜን፣ ወፍራም አሜን። የሆነ ለእግዚአብሔር ነገር በቃ እብድ የሆነ ሰው ቀድሞ ይጠራል። እኔ እንዴት እንደሆነ አላውቅም። ለምን ሲል ፓሽኑ ነው፣ እሱ የሚፈልገው ነገር። ወፈዘዘ ወደ ነዘዘ ወጋውት። እንደዚህ የሚል ሰው ብዙ ጊዜ ምንም ሳይቀበል ነው የሚሄደው። ይገርመኛል በጣም። ጌታ ይባረክ። መጽሐፍ ቅዱስ የሆነ ነገር የሚያደርጉ ሰዎችን እግዚአብሔር አምላክ ሲያገኛቸው